አንድ በየሄደበት የሚጠለጠል በየደረሰበት ሽኩቻ የማያጣው ከእስር ቤት እስከ ጫካ የተንከራተተ ከብዕር እስከ መሳሪያ የተሸከመ በጣቶቹ ጽፎ ለሰብአዊ መብት የታገለ ምርኩዝ ጨብጦ ለነፃነት የተዋደቀ ዓለም አቀፍ ሽልማቶችን የተቀበለ በስድብ ማዕበልም የተጠለቀለቀ የዚህ ዘመን አወዛጋቢ ጋዜጠኛ ፖለቲከኛና አሁን ደግሞ ታጋይ እስክንድር ነጋም። እስክንድር በተለያዩ ወገኖች የተለያየ ስያሜ የሚሰጠው አንጋሻው አዳሹም ተቻብ ጠልጣዩን በኩል ቁጥር የተሰለፉለት ከፓርቲ ፖለቲካ እስከ ትጥቅ ትግል የደረሰ ረዥም ጉዞ ያለው በባልደራስ በኩል አዲስ አበባን በፋኖ በኩል አማራን ሲያማትር የከረመ ለገሚሱ ታላቁ እስክንድር የሚል ቅጽል ያለው ብርቱ ለገሚሱ ደግሞ የነካ የማያምርለት ከፋፋይ አንድ ግለሰብ ብዙ መልኮች አንድ ማንነት በርካታ መልኮች ያሉት ሰው እስክንድር ነጋ። ፋኖ በነገራችን ላይ ፋኖ እዛው ክልል ውስጥ ያለ አደረጃጀት ነው። ይሄ ጥርሱን ያገጠጠኩ ዘረኝነት ነው። እንደዚህ አይነት ጥፋቶች በክልሉ እየተደረጉ ማንም ሰው አንድ ሰው ሲነገሩ አንድ የመንግስት ባለስልጣን ጓደኛዬ ሞቶ ቀብር መሄድ አልቻልኩም አለ። እንዴ ማንም ሰው በነፃነት የማይንቀሳቀስበት ክልል አይኑን አግጥጦ እያዩ እንዴት ይሄንን ይክዱኛል? አቶ እስክንድር እኔም ክልሽ ምንድነው መከታተል እኔም ነግራውሽ አይደለም እኔም ነግርሽ እውነታ ነው። በአማራ ክልል አሁን በመጥይ ፋኖ በሚንቀሳቀስባቸው አካባቢዎች ቀደም ነገርሻለሁ ሰው ተገድሎ ሬሳው አልተቆራረጠም። ሴት ልጅ ጥቷን ሴቷን እሱ ፋኖ ከፋኖ ጋር አንቺ ብቻ ነሽ ያገናኘሽው ሌላ ማንም ያገናኘው የለም። እኔ ነገር ግን እርሱ ራሱ ከአሸባሪ ያልተናነሰ ስራ ሲሰሩ ከርሞ ማን ነው ከሊና ሸባሪ ከሊን ሰላማዊ አርጎ ደረጃ መደብ ያረጉት? እርሱ በግሎ ጋዜጣ በሚታተምበት ጊዜ አምደኞች በትግራይ ህዝብ ላይ ዘምተው ልክ ጀርመኖች አይሁድን እንደጨፈጨፉ እንዲጨፈጨፉ ትግራዮችን ሲያነሳሳይ ነበር ጋዜጣና ሲያሳትሙ የከረሙ አሸባሪ ሰው የዘር ማጥፋት በትግራይ ላይ ሙሉ ለሙሉ ሲያውጅ የነበረ ጋዜጣ ሲያሳትሙ የነበሩ ሰው በምን ሞራል ነው ይሄንን የሚያረጉት? ያንን ፈጽሜ ከሆነ እኔም ራሴ ለእስር መዳረግ አለብኝ መለገራቸው እንዳልሽው ለእድሜ ለስራ በቃ ችግር የለውም እሱን ማቅረብ ነው እሱ እኔ አሁንም ወደኋላ ሄደን እሱ ለእሱን ትሞኖር የለበትም። ስለዚህ የጊዜ ገደብ በደንብ አድርገሽ አያዘው በደንብ አያሸው በዛ አምድ እሱን አሁን ለሻው ምን አለ መሰለሽ አንድ ነገር ቤት አሁን አንቺ ዳንኤል ብርሃኔ ሲጠቀምበት የነበረውን ማስረጃ ኮታንኮት ማስረጃ ይዘሽ ነው እንደሱ ምትዩ። ስለዚህ ከዛ ጋር የተያያዘ ፌክ የሆነ ፌክ ኒውስ አለ አይደለም ፌክ ደግሞ ማስረጃ የሚሉት አለ ፌክ ማስረጃ ይዘሽ ነው አይደለም የምትናገርበት ምክንያት ይገባኛል። እስክንድር ነጋ ዙሪያ ሁለት የተለያዩ አመለካከቶች በስፋት ይደመጣሉ። አንዱ እስክንድር ፋኖን አይወክልም የሚል ሲሆን ሌላኛው ደግሞ ለእስክንድር ነጋ ፋኖን ማሰብ ከባድ ነው የሚል ነው። ሁለቱንም በየፈርጃቸው መመልከት እንችላለን። እስክንድር የአማራ ፋኖ መሪ አይደለም ፋኖን አይወክልም የሚሉ ሰዎች የሚያነሷቸው በርከት ያሉ ምክንያቶች አሉ። የፋኖ ትግል የአማራ ብሔርተኝነት ትግል ነው። እስክንድር ደግሞ እንኳንስ የአማራ ብሔርተኛ ሆኖ የፋኖ መሪ ሊሆን ቀርቶ ራሱን በትክክል አማራ ነኝ ብሎ እንኳን ገልጾ አያውቅም ሲሉ ይተቹታል። እስክንድር ነጋ ለመጨረሻ ጊዜ ታስሮ ሲፈታ ከነገሩ ሁሉ ያስቀደመው ወደ አማራ ክልል ማቅናትን ነበረ። የዚያን ጊዜውን ሁኔታ አስታውሰው ክስተቱ እስክንድር የአማራ ወገንተኛ ለመምሰል ያደረገው ነው የሚሉም አሉ። እስክንድር ከእስር ቤት እንደወጣ ወደ አማራ ክልል የሄደው ቀድሞውኑ በማንነታቸው የተደራጁና የታጠቁ የአማራ ፋኖዎችን ሊጠቀምባቸው ፈልጎ እንጂ አማራነቱ ተሰምቶት ወይም ቆርቆሮት አሊያም ከኢትዮጵያዊነት ኢጎው አማራነቱ በልጦበት አይደለም በማለትም ምክንያታቸውን ያስረዳሉ። ይህ ብቻም አይደለም። አንዳንድ ወንድሞቻችን ችግር ውስጥ የገቡትና እየገቡ ያሉት በእስክንድር ነጋ ምክንያት ነው ብለው የሚያምኑም አሉ። ይህ እንግዲህ እስክንድር ነጋን ከሚተቹ ወገኖች በተደጋጋሚ ጊዜ የሚሰማ ድምፅ ነው። ከዚህ በተቃራኒው ደግሞ እስክንድርን ደግፎ የሚከራከሩ ቁጥራቸው ቀላል የማይባል ሰዎችም አሉ። እነርሱም እንደ ቀደምቶቹ ሁሉ የሚያነሷቸው አንዳንድ ነጥቦች አሉ። እስክንድር ነጋ ለሰላማዊ የፖለቲካ እንቅስቃሴ ካለው ፍላጎትና ቁርጠኝነት የተነሳ የፋኖ መሪዎች በእስክንድር ነጋ ላይ ከፍተኛ የሆነ ክትትል እያደረጉ ነው ብለው ያምናሉ። በእርግጥ እስክንድር የሚባልለትን ያህል ሰላም ወዳድ ቢሆን ኖሮ ጫካ ምን አስገባው ለሚለው ጥያቄ አጥጋቢ መልስ የላቸውም። ለነገሩ እስክንድር ነጋ ራሱ በተለያዩ ዓለም አቀፍ የብዙሃን መገናኛዎች ላይ ሲቀርብ የሰላም አምባሳደር መስሎ እንጂ ጫካ እንደገባ እንዳንድ ሽፍታ አይደለም።
ለዚያ ይመስላል ደጋፊዎቹም የተወዛገቡት። ጫካ ገብቶ ወጣቶች ለጦርነት የሚያስረጥና አንድ ሰው ምርጫው ሰላማዊ ፖለቲካ ነው ማለት ላምባሏለበት ኩበት ለቀማ እንጂ ሌላ ምን ይባላል? ደጋፊዎቹ ይሄን የሰላማዊነት ካባን በግድ ደረበውለት የሚያፎካከሩት ደግሞ ከዘመነ ካሴ ጋር ነው። እስክንድር ባንድ ወቅት ቢቢሲ ላይ መቅረቡን አስተውሰው እስክንድር ደጋፊዎች ወዳጃቸው ለማሞገስ ዘመነን ደግሞ ለመንቀፍ እንዲህ ይያሉ ይጽፉ ነበር። እስክንድር ነጋ ያርበኛውን ዘመነ ካሴን ዛቻና ማስፈራሪያ ቅጀቱን ከቆብ ሳይቆጥር ከመንግስት ጋር የጀመረውን ሰላማዊ ፖለቲካ ንግግርን መርጦ ይህንንም ማጠናከሩ እንደሚቀጥል በሚዲያ ጭምር መግለጽ ጀምሯል። ይህን የተቀደሰ ሐሳቡን እናበረታታዋለን። በዚህም እስክንድር ከቢቢሲ ፎከስ ኦን አፍሪካ ጋር ባደረገው ቃለ መጠይቅ የጀመርኩትን ሰላማዊ ፖለቲካ ንቅስቀሳ ወደፊት በማስቀጠል ጦርነቱ እንዲቆም የበኩሌን ድርሻ ወጣለው ሲልም ተናግሯል። እሰየው ነው ብለናል። እስክንድር ነጋ ይህን ሐሳብ ይዞ ከመጣበት ቀን ጀምሮ ከፋኖ አመራሮች ከፍተኛ መገለልና ዛቻ እየደረሰበት ይገኛል። ላብነትም ዘመነ ካሴ በአደባባይ እስክንድር ካልተወገደ ቡድኑ አደጋ ላይ ነው በሚል በተደጋጋሚ የሚናገረውን ማንሳት ይቻላል። ያው ዘመነ የለመደው ስለሆነ እርቀ ሰላም ከመረጥ አብራው ልትሆን አትችልም፣ ማስፈራሪያው ገሎ መጣል ነው። ይህ ነው እሱ ጀግንነት። ፋኖ አንድነት የሌለው መሆኑንም የትልቅ ማሳያ ነው። አሁን ላይ ሁሉም የአማራ ህዝብ ከንቅልፉ የነቃበት ጊዜ ላይ በመሆኑ የዘመነ ካሴ ፀሐይ ልትጠልቅ ተቃርባለች ይላሉ የእስክንድር ነጋ ደጋፊዎች። እስክንድር ነጋ እንዲህ በሁለት ጽንፍ ተወጥሮ በአማራ ትግል ውስጥ የተረጋገጠ ቦታ ማግኘት ያልቻለው ለምንድን ነው የሚል ሌላ አንኳር ጥያቄም ደግሞ ይነሳል። ለዚህ ጥያቄ ቅርብ የሚመስል ምላሽ ያለው ሰው ኤርሚያስ ለገሰ ነው። ኤርሚያስ የፋኖን ትግል አምርሮ የሚቃወም ቢሆንም በእስክንድር በኩል ግን የትግሉ እግር ስር የሚንፈራፈር አውዳሽ መስሎ ይታያል። እናም የፋኖን ትግል በእስክንድራዊ መስመር ቢያየው እንደሚመኝ ከሚያሳብቅ ገጽታ ጋር ስለ እስክንድር ነጋ አቋም ይህንን ይላል። እስክንድር ከዚህ በፊትም አንስቻለሁ፣ ከአጭርና ከመካከለኛ ጊዜ አኳያ በአማራ ብሔርተኝነት ውስጥ ይሄ ሪያክሽነሪ የሆነው ብሔርተኛ ማለት ነው፣ በዛ ውስጥ ጥሩ ቤት ተከራይ እንጂ የቤት ባለቤት ሊሆን አይችልም የሚል አስተያየት ሰጥቻለሁ። ያንን ያጠናከረልኝ በተለይ ሪያክሽነሪ የሆነ አማራ ብሔርተኛ ሲመጣ አይ ዶንት ቲንክ እስክንድር የቤት ባለቤት አይደለም። የዚያ ሪያክሽነሪ የሆነው የአማራ ብሔርተኝነት ባለቤት አይደለም፣ ጥሩ ቤት ተከራይ ነው። በወቅቱ ይህንን ስናገር በርካቶች ተበሳጭታችኋል፣ በስድብ የታጨቀ ፕሮግራም ሰርታችሁብኛል፣ በውስጥም በውጭም በስድብ ስታጨናንቁኝ ነበር። ግን ዛሬ ግን ያው ዛሬ እኮ እያወጣ ነው። ታዲያ ልክ አይደለም ወይ? የሚሰጡት እኮ ልክ ናቸው። እስክንድር እኮ የአንደኛው ክንፍ ነው፣ ያውም እዛ ሰሜን ሸዋ፣ እሱንም የለበትም። እንደዚህ አይነት አስተያየት ነው ማለት። ዛሬም እደግመዋለሁ፣ እስክንድር ጥሩ ቤት ተከራይ እንጂ የቤት ባለቤት አይደለም በሪያክሽነሪ አማራ ብሔርተኝነት ውስጥ። እንደውም አሁን ወርደው አንዳንዶቹ ጥሩ ቤት ተከራይ እንዳልሆነም ነው እያነሱ ያሉት። ከፋፋይ ነው፣ ትግላችንን ሊከፋፍል ነው የመጣው ወዘተ ወደሚል ሁሉ ወስደውታል። ከጥሩ ቤት ተከራይነት ሁሉ አውጥተውታል ማለት ነው። ሶ ምን ማለት ነው ጥሩ ቤት ተከራይነት? ፕሮግራሜን ሄዳችሁ ማየት ትችላላችሁ፣ ከሁለት ወር ሶስት ወር በፊት የሰራሁት ላይ። አሁን ባለው ሪያክሽነሪ የሆነ የአማራ ብሔርተኝነት ውስጥ ቦታ እንዲኖርህ ከፈለክ መጀመሪያ የሆነ አውራጃ ውስጥ መግባት አለብህ። አውራጃኛ መሆን አለብህ። ዛስ ፖይንቱ እሱ ነው። ወንዝኛ መሆን አለብህ። ሶ የምትፈልቅበት አውራጃ፣ የምትፈልቅበት ወንዝ ያስፈልግሃል። ያንን አውራጃ ሳይኖርህ ወይም ወንዝ ሳይኖርህ የወንዜ ልጅ የሚል ሳይኖር የአውራጃዬ ልጅ የቄዬ ልጅ የምትለው ሳይኖር ሪያክሽነሪ በሆነ በአማራ ብሔርተኝነት ውስጥ ቤት ሊኖርህ አይችልም። ኤርሚያስ ለገሰ በየትኛውም አውራጃ ደጋፊነት የማይጠረጥረው እስክንድር ከቅርብ ጊዜያት ወዲህ የፋኖ መከፋፈል መሐንዲስ ተደርጎ እየታየ ነው።
እስክንድር ነጋ ተግሉን በተቀላቀለ ማግስት የተሰሙት የነዘመነ ካሴ ድምጾችና የሽዋፋኖች ዛቻ እስክንድር ለመጠረጠር እንደበቂያ መክኒው እየቀረቡ ያሉ ማስረጃዎች ናቸው። አሁን የተከፋፍሎ አለሰሞታው ድሆ እነማን ከነማን ጎን እንደተሰለፉ ሁሉ እስከምን ነገርም ደርሷል። መከታው ካሰግድ አሰግድ ከእስክንድር ዘመነ ከእስክንድር ማስረሻ ከመከታው እና ከአብቴውሌ መሬውዳጆ ከደርሳን እንዲሁም መሳፍንት ተስፋ ከነአብቴውሌ ጋር እንዳይጥና ድመት ነው አሉ የሚታዩት። በተጨማሪም እኔ ቆሜ ያለው እስክንድር ፋኑን ወክሎ ከመንግስት ጋር አይነጋገርም የሚሉ የፋኑ አመራሮች በቅብቅ ስለማለታቸውም ነው ውስጥ የሚወራው። እናም ከዚህ የመከፋፈል ሴራ ጀርባ በአሜሪካ ዶላር ኪሱ የደለበው እስክንድር ነጋ ዋናው አርክቴክት ነው ብለው ብዙዎች ከሀገር ውስጥ እስከ ውጭ ድረስ ጥርስ ነክሰውበታል። በእጃችን የገባ ድምጽ አለ እሱን አውጥተን ጉድና አድርጓልን እያሉም ይዙቱበታል። በዚህ በኩል ከሰሞኑ ከጎጃም ፋኖ ቃል አቀባይነቱ ተነስተዋል እየተባለ ያለው ፋኖ ማርሸትና የቀድሞው የኢሳት ባልደረባ ያሁኑ የጊዮን ሚዲያ ባለቤት ምናላቸው ስማቸው ተጠቃሽ ነው። ሁለቱ ሰዎች በስልክ ያደረጉት ውይይት ለዚህ እንዳስረጅ የሚቀመጥ ነው። እንደዛ ያከብራችሁት ግን እንደው ምን አይነት ሰው እንደሆነ በእናት በዚህ በቃ ቋንቋት ልጃችሁ አይ ዛሬ ቆረጥ ይጥ እንዴ የሱ ጉዳይ አው ተዘጋቆ በቃ ወጣ እንዴ ይሄን ተወጣ አሁን አው በጣም አረ በእናት ላክልኝ በቃ እና ዛሬ በቃ አዋሬ እነሳ አሁን ኢንተርኔት የለኝም መልክላለሁ አደራ ላክልኝ ምክንያቱም it should be fact ከሆነ እናንተ ጋር ቢገኝ ይሄድምስ ምን እንደሚያደርጉት አስብ በጣም አስቂኝ ያ እንግዲህ አሁን እናንተ ማሰብ ያለባችሁ ትልቁን ፒክቸር ነው ማለት ተነጋገሩና present tense በደንብ ተመልከቱት የፖለቲካ የበላይነት መያዝ አለባችሁ ይሄ ነገር እሱን ያጠፋዋል ይሄን ሂደት ማነስ በራሱ ያንድነት እንዳይመጣ ማድረግ ራሱ በስክሪያት አንደኛው ስትራቴጂክ ነው አሁን እኛ አፍንጥለን እናርፍ ሁለቱም ድርጅት ነው ይጎትትብናል ከዛ ይሄን ሂደት አጠጓጉል በራሱ አንድ ድርጅት እንዳይፈጠር ማድረግ እዚህ አማራ ላይ ሌላኛው አንደኛው ድል ነው ውጤት ነው በጣም እና እኛ ታዲያ እየደረገን ነው እኮ ነው እየተጠቀመ ነው ወጭ ብለን ምንም ችግር የለም ፖለቲካ አይደለም ያ በጣም ይገርማል እና አጥግሪ እኮ ይውጣ ወዲያ ይሄ ምን አለ ብለው ይወጣ እኮ አውቄና መከተውን ይዞብኝ ወጣ መቼ ባለፈው አጥግሪ እኮ የመጀመሪያው ስብሰባ ግዜ ምን ልትሰራ መጣ አንተ በህይወት አለ ማን ገናኝ መሬት ላይ የለም ምን ታርገ መጣ ታገድል እንደው አልካ እሺ ዋው ከዚያ አቁፎት ወጣ ሁለቱም ስልክ ዘግተውት የሱ ክሊኮች ከሰሞኑ በድብቅ ሾልኮ ይወጡ ያሉት የፋኖ መሪዎችን ንግግር የሚያስደምጡ የስልክ ቀጂዎች ላይ ሁሉም ላይ የፋኖ ማርሸት ድምጽ መኖሩ በነዘመነ ካሴ የተወደደ አይመስልም። እና ማርሸትን ከፊት ገጹ ላይ ገለል ለማድረግ አስፈልጊ ሆኖ የተገኘም ይመስላል። ለዚያም ነው ዛሬ ከወደ ጎጃም እየተሰሙ ባሉ መረጃዎች መሰረት ፋኖ ማርሸት ራሱን ከቃለ ቀባይነት ስፍራ ላይ ማንሳቱን ገልጧል የሚሉት። ማርሸት ጻይ ፋኖን ግምት ውስጥ የከተቱ በርካታ ያልተሰበባቸውን ቃለ ምልልሶች ያደረገ ጠቅላይ ሚኒስትር አብይን ጄኔራል አበባውንና አረጋ ከበደን የተመለከቱ የተጋነኑ መረጃዎችን የሰጠ በተለይም ከመናላቸው ሰማቸው ጋር ያደረጋቸው የቃላት ልውውጦች ህዋት ቢተኩሱብን እንኳን እንተኩስባቸውም የሚለውን ጨምሮ ፋኖን በአይነ ቁራኛ የሚያዩ ሰዎችን ቁጥር የጨመሩ ናቸው። በተለይም አቶ ጌታቸው ረዳ በጦርነት ላይ በነበረበት ወቅት ያደርጉ የነበረውን ለማድረግ የሚጠር ቲያትረኛ አድርገው የሳሉትም በርካቶች ናቸው። የወጣት የአማራ ፋኖ በጎጃም እዝ ቃል አቀባይ ሆኖ ሲሰራ የነበረ ሰው ታዲያ አሁን በገዛ ፈቃዱ ከኃላፊነት ተመለቀቁን ነው መረጃዎች የሚጠቁሙት። ምንም እንኳን ማርሸት በኔ ስተት ለውዝግብ ምክንያት መሆን አልፈልግም እኔ ከትግሉ በላይ አይደለሁም ብሎ ራሱን ከቃል አቀባይነት ኃላፊነቱ አንስቷልም ቢባልም ነገርየው ግን የማይቀርለት እንደነበር ነው ሁኔታዎች የሚያሳዩት። በእስክንድር ነጋ ጉዳይ ላይ ከመናላቸው ስማቸውና ከሌሎች የፋኖ አመራሮች ጋር ሲነጋገር የወጣበት ድምጽ ለኃላፊነት መልቀቁ ትልቁን ድርሻ የተወጡ ስለመሆናቸውም መገመት ይቻላል። አሁን ማርሸትን የሚተካው ግለሰብ ማንነትና ማርሸት በጥንቃቄ ጉድለት ያጋለጠው ከእስክንድር ነጋ ጋር ያለው ልዩነት እንዴት ይፈታል የሚሉት ጉዳዮች ቀጣዮቹ የትኩረት አቅጣጫዎች ናቸው።